ሰላም ሸምስ ባላለው ዛሬ ጀላችሁ የምጣሁት ኤር ማውስ ነው። ይህ ኤር ማውስ ዋየርለስ ነው፣ ገመድ አልባ ነው። የሚያገለግለው ለኮምፒውተራችን ወይም ደግሞ ለቲቪያችን፣ ለስማርት ቲቪያችን የሚያገለግለው እንደ ሪሞት ኮንትሮል ያገለግላል። ይህ ሪሞት ኮንትሮል ብቻ አይደለም፣ ታይፕ እናደርጋለን፣ ጽሁፎችን እንጽፋለን። በሪሞት መጻፍ ሲያስቸግረን በዚህ ኪቦርድ ነው ማለት ነው። እንደ ኪቦርድ እንጽፍበታለን፣ እንደገና ደግሞ እንደ ማውስ ያገለግላል ማለት ነው። ለኮምፒውተርም እንደዛው፣ ኮምፒውተራችንም እንደዛው ሊያገለግል ይችላል። ራቅ ብለን እስከ 10 ሜትር ራቅ ብለን ኮምፒውተራችንን እንደፈለግን ማዘዝ እንችላለን ማለት ነው። እንደ ማውስም ያገለግላል፣ እንደገና ደግሞ እንደ ኪቦርድም ያገለግላል። ይሄ ናት ኤር ማውስ። እሺ፣ ማኑዋል አለ እዚህ። ያው በቻርጅ ነው የሚሰራው። የተወሰነ አንድ ሰዓት ቻርጅ ይላል እዚህ ላይ። አንድ ሰዓት ቻርጅ ማድረግ አለብን። ከዛ በኋላ ረዥም ጊዜ ይሰራል ባትሪው። እዛው ቢልቲን ነው ውስጡ፣ ባትሪው ራሱ ላይ ነው ያለው። ያውና እንግዲህ የሚያገለግለው ብዙ ጊዜ ሪሞታችን ላይ ጽሁፍ ስንጽፍ ልንቸገር እንችላለን። ቲቪ ላይ ሰርች ስናደርግ ዩቱብ ስንጠቀም ሊሆን ይችላል፣ ቲቪያችን ላይ ማለት ነው። ሰርች ስናደርግ አሁን ብዙ ስማርት ቲቪዎች ያው እንደዚህ መጻፍ ስለሚጠይቅ ይሄ በጣም ኢዚ አክሰስ ነው ማለት ነው። በዚህ በኩል ታይፕ የምናደርግበት አለ፣ በዚህ በኩል ደግሞ እንደ ማውስ ነው የሚያገለግለው ማለት ነው። እና ብዙ ጊዜ ለቲቪ ብቻም ሳይሆን ለኮምፒውተራችን ራሱ መገልገል እንችላለን ማለት ነው። እዚህ ጋር ያው አንድ የረሳሁት እቃ አለ። እቺ ያው ይህ የዩኤስቢ ኬብል ናት። ይሄ መሰካት አለብን። ቲቪያችን ላይ የምንጠቀም ከሆነ ቲቪያችን ላይ ከጀርባው እንሰካለን ማለት ነው። ይሄ ዩኤስቢ ናት። ከጀርባ ላይ ሰክተን ነው ይሄ የምንጠቀመው። ለኮምፒውተርም ከሆነ ኮምፒውተራችን ላይ እንሰካለን፣ ዩኤስቢ ኬብል ላይ ማለት ነው። ይህን እንሰካለን። ከዛ በኋላ በዚህ ነው ሪሞት የምናደርገው ማለት ነው። እና ይህ ዋየርለስ ኤር ማውስ ለዊንዶም ይሆናል፣ ለማክም ይሆናል፣ ለሊኑክስም ኦፕሬቲንግ ሲስተሞች ይሆናሉ ማለት ነው። እና እዚያ ከፊት ለፊት እንዳልኳችሁ እንደ ማውስ ያገለግላል። ከጀርባው ደግሞ ታይፕ እናደርጋለን ማለት ነው። ይቀለናል ማለት ነው፣ ታይፕ ለማድረግ ማለት ነው። እሺ አሁን አጠቃቀሙን አሳያችኋለሁ። መጀመሪያ እንግዲህ ቻርጅ ማድረግ አለብን። ቻርጅ የምናደርገው አብሮት ገመዱ አለ፣ ዩኤስቢ ናት። ዩኤስቢ ኬብል ነው የሚቀበለው። በተለይ ኮምፒውተራችን ላይ ብናደርገው ይመረጣል፣ ቢያንስ አንድ ሰዓት። ይሄ እንደ ሳምሰንግ ስልኮች ተመሳሳይ ነው ገመዱ። እዚህ እንሰካለን፣ ቻርጅ እናደርጋለን ማለት ነው። ቢያንስ አንድ ሰዓት ቻርጅ ካደረግነው በኋላ ይሄን እንሰካለን። ያው ይሄ ሪሲቨር ነው። ይሄ ያው ኮምፒውተራችን ላይ የምንጠቀም ከሆነ ይሄኛውን ኪቦርድ እና ማውስ ኮምፒውተራችን ላይ እንሰካለን። ዩኤስቢ ነው ራሱ። ወይ ደግሞ ቲቪ ስማርት ቲቪ ላይ ደግሞ ከሆነ የስማርት ቲቪ ያው ዩኤስቢ ላይ እንሰካለን፣ ቲቪያችን ላይ ማለት ነው። ለስማርት ቲቪ ከሰካም በኋላ ይሄ ያው ይሄኛውን ኦን ማድረግ ነው። ያው በዚህ ጀርባ ይሄኛው እንደ ማውስ ያገለግላል ማለት ነው። እዚህ ጋር ኦኬ አለ፣ ፓወር ኦን አለ፣ ኦፍ አለ። እዚህ ጋር ደግሞ እንደ ኪቦርድ ያገለግላል ማለት ነው፣ ለመጻፍ ማለት ነው። ኮምፒውተራችን ላይም ያው ነው፣ ቲቪ ስማርት ቲቪ ላይም ተመሳሳይ ነው። እንግዲህ ይህ ይመስላል ዛሬ። ዋጋው ይሄ የ1300 ብር ነው የሚሸጠው። ያው መገናኛ የሚገኘው ዘፍመሽ ህንፃ ላይ ሶስተኛ ፎቅ ላይ ይገኛል። አድራሻውን ከታች አስቀምጥላችኋለሁ ዲቴሉን ስልኩን አድራሻውን የተለያየውን ማለት ነው። እና በመጨረሻ እንግዲህ የዚህ አይነት ነገር እንዲደርሳችሁ ከፈለጋችሁ ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። ኮመንትም ካላችሁ ኮመንት ላይ ምን አይነት እቃ የምትፈልጉትን ወር የዚህ አይነት እቃም ካላችሁ አስተያየታችሁን ስጡኝ። እንግዲህ በሚቀጥለው እስከምንገናኝ ሰላም።